يا أمارة حزب هاي نقام فانو ما تنسوال حزبو لما داني عراد كليا اللون جاك كانيون سيطاني يهو يجون ستو هاگرو لاي متو مركون ياد رغو مري تامبرك كو جگناو فانو متو اللاغرون ليادنم عياتو تمروال قرات انتن يهو غمبار متو اللاغرون ليادن اناتون ليادنم فانو بغس غاسي لي گنيال زاري قبو لي كبار وغيابي نسام جگناو فانو غفتي متو ني گرنيون حيل يدب دب كتماو توتال نتبالو گرنيو حيلوم كتميتو يلق كيوت اسالم بدرسبت يقورت اتقات كبوست نقربت سبب مقبات روكا مدهون التفتوال نتبالوم جيقناو فانوم زاريا مشاشون والديان يقوطا ترال تبولو اي يتتبك اي جنيال ليا قلبت سقب تالج جيقناو فانو دلنم كغمباراب سورال نتبالوم لماونو جيقناو فانو من دلن عبسرم من ناس دمتو تسبر تكوسي دل مرج اي جنيال بلالانيو وكل يارات كيلو من قستنا كفتن يامرارو چوم زاريم اندتنا وغوت اي جنيال لوم باونو سات يارات كيلو من قست قامس ملاي اميهونو بار سلطاناتن كفانو قونا تكو مالا چوبا ميل لمشارونا ويني اسلم ورورو تسمتوال بارسلطاناتو اسر بيتي گنيالوم يتاسروبت بوتام ما يتاوقم 4 كيلو منگست اميادرگو طفتواچوال نيتبالوم لماونو يتنيو بالسلطان يت بوتا تاسرم ان ماننس ناچو بالسلطاناتوم بممكنيات استفرجو ام الناس دمتوت زرزر مرجي زنال وليلانيو بكلام امريكا 4 كيلو منگست ماستنقوقان قطلالچ يراشيو بوتينم لا 4 كيلو منگست ماستنقيقون سلماستلالفو تسمتوال لماونو كور 4 كيلو كمراباويانو كجگناو فانو كولديا كدمبچا انديوم كقوبونا كمساسلوت بوتوج اون يدر سون سبر مريجوچ يگنيالو ولاچوم يان فيديو لايك بماድረግ كنصوانو نا كچقونو كامراز بگونو قوم يانن چانالم سبسكرايب ارگاچو يدول ملكتو بمچان بيلتو اهون اي سبر مريجوچ ناگنيو بكومنت لايم دلفانو فتح لچقونو يامراز بفانو ياشنفال يالاچوم ملكامنيوتاچون عليا ماساب استيتاچون بكومنت لايس فروم اسك فيديو فصاميرس مبراچونو نو بقطتا ود مريجاو جگناو فانو اناتون نا هاگرون لمادان سيل مساريوچون يزو گنبار لاي وتو ايتاگل يگنيال يالو مساريا باهونو سات لجگناو فانو ازه درس يا درسو سيون اسكون درس يتاغلباچو كباباد مسروچم فانون ازه درس ادرسوتال اندم كن فانو گن ودوا ترام دوياوقم گبار لاي وطاتوش نواريان ازبو هايلو نفسو لمستت تزگاجتوال بمراباويانو متگنيو ايتيوپياويان گن فانون لبانگس ودوا لا ياراچو تگنيالاچو ولاچو ما هونو نو كفانو گن بدگا فندوت قومو ناستنققالن جگناو فانو گنبار لاي نفسو سيسات انانت يالاچو مسطت مننيا يگوداچوال استي انطيقاچو بمراباويانو امتگنيو ሁላችሁም አሁንኑ ኮሜንት ላይ ከላይ አስቀምጥንላችሁ ይሄን ሊንክ ሄዳችሁ በመጫን ወደዚህ ቦታ በመግባት ጆይን እምትሏን እየተጫናችሁ በአቅማችሁ ከፋኖ ጎን ቁሙ ህዝባዊ ኃይሉን ተባበሩ የተሰደዱ እናት እህት ወንድሞቻችሁ ጎን ቁሙ ለተራቡ ለተጠሙ ለተጎዱ ወገኖቻችን መዳኒት ግዙንላለን ሁላችሁም አሁንኑ ኮሜንት ላይ በመግባት ያላችሁን ስጡ በፍጥነት ወደዚህ አቅኑንላለን ያው ተወለጋን የመጣነው በዚህ ተረፈ ስንት ወንድሞቻችንን እህቶቻችንን እየቀበር ዘመዶቻችን ልጆቻችንን እየጣልን እየመጣ ነው ያው እንደዚህ ይሆን ተቀምጠናል ይሄው ክሳሁን ያገኘነው ነገር የለንም ተረስተን እንደውም ተረስተን የተቀመጥንበትን ግዜ ነው ይሄው ተመጣን ጀምረን እርዳታ ደሞ እንድንሰጥ ደሞ እኛም ደሞ አንድ ንብረት ይዘን የመጣነው የለም ካልጅ በቀር በሌላኛው በኩል አሁን የደረሱን ሰበር መረጃዎች ገባን ዛሬም ቆቦ ላይ ወጋው እንደቀጠለ ነው 4 ኪሎ መንግስት ቆቦ ላይ ገፍቶ ቢመጣም ጀግናው ፋኖ ህዝባ ኃይሉ ባለው መሳሪያ ባለው አቅም ገፍቶ መልሶታል ለተባለው ከባባድ መሳሪያዎችን የተጠቀመው የ4 ኪሎ መንግስት ጀግናው ፋኖ ደመሰሳሉ ለአንድና ለመጨረሻ ጊዜ አጥፏለው ብሎ ባሰት ትርክት በህልም ቀጀት ተሞልቶ ወደ ስፍራው ቢመጣም ጀግናው ፋኖ ድጅቃዎቹን ደቅኖ ታንኮቹን አቁሞ ድባቅ መጥቶ መሬት ላይ ዘርሮታል ለተባለው ለአንድና ለመጨረሻ ጊዜም እንዳይመለስ አድርጎ አጥፎ ቶታል ለተባለው ዛሬም ቆቦ ላይ ወጋው ቢቆይም ለአራት ሰዓታት በተደረገው ወጋም ጀግናው ፋኖ ቦታው ላይ ድልን ተጎናጽፎም ከባባድ መሰረዎችን ተቆጣጥሮ ቦታውን አስለቀቆታል ለተባለው ፋኖ እየሄደበት ያለው ስትራቴጂ ፋኖ ባውን ሰዓት አንድ እየሰነዘረ ሁለት እንዲራመድ እያደረገው ነው ለተባለው ጀግናው ፋኖ አከርካሪውን ሰብረናል ወጋቡንም ቀንጥሰናል ጭንቅላቱን መተን መግደል ብቻ ነው ቀረን ሲልም ለአራት ኪሎ መንግስት ከባድ መልእክቱን አስተላልፏል ፋኖ በዛሬው ዕለት ቆቦ ላይ ከመቶ በላይ ምርኮኞችን የተማረከ ሲሆን ከተማረኩት ምርኮኞች መካከል ከለም ኮሮኔሎች ስለመገኘታቸው ነው ከቦታው የሚወጡት መረጃዎች በግልጽም ያመላክቱት ጀግና ፋኖ አሁን እየሄደበት ባለበት ሁኔታ በነገውለት ወልዲያን ይቆጣጣራታል ተብሎ በክፉኛ እየተጠበቀ ይገኛል ዛሬ አመሻሹንም ወልዲያ ላይ ከባድ ወጋ ይደረጋል በሚል 4 ኪሎ መንግስት ትግረኛ ወታደሮቹን ወደ ስፍራው እያስገባ ስለመሆኑ የተሰማው በዛሬውለት በጧቱ በተሰማ መረጃ ጀግና ፋኖ 4 ኪሎ መንግስት ትግረኛ ወታደሮች እየከተቀጠ ከለሉን አስለቀቆ እያስወጣቸው ይገኛል መከላከያውን በሌላኛው በኩል ከለሉን ለቆ እየወጣ ስለመሆኑ የተሰማው ከ4
ከአራት ኪሎ መንግስት ከለኛው ቤተ መንግስት በተላከላቸው ደብዳቤ መሰረት የአራት ኪሎ መንግስት እግረኛ ወታደሮች ከላይ በመጣ ተዛዝ በሚል ምክንያት ከለሉ ለቀው እየወጡ ስለመሆኑና ከአንዳንድ ቦታዎች ላይ እየለቀቁ ስለመሆኑ አንከር ሚዲያ ባወጣው መረጃ ተመልክተናል። ዛሬም ህዝባዊ ኃይል ፋኖ በግንባር ላይ ድልን እያመጣም ይገኛል ተባለው። በሌላኛው በኩል ጠቅላይ ሚኒስትሩና ከፍተኛ ባለስልጣናቱ በግብግብ ውስጥ ለመግባታቸው ተሰምቷል። ጠቅላይ ሚኒስትሩ ማንንም እሚላቸውን አይሰሙም። በሁሉም ቦታ ፈላጥ ቆራጩ እሳቸው ናቸው ሲሉ እነገዱ አንዳርጋቸው እየተናገሩ ይገኛሉ። እነገዱ አንዳርጋቸው በማይዘነጋ መልኩ ላለፉት 3 ቀናት ከነ ኃይሌ ገብረስላሴ ከሌሎች እምነት አባቶች ጋር በመሆን ለሽምግልና እየታጩ ስለመሆኑ ከቦታው የሚወጡት መረጃዎች ሲያመራክቱ እንደነበር የማይዘነጋ ነው። በአሁኑ ሰዓት እነገዱ አንዳርጋቸው ግን የራስ ኪሎ መንግስት ጠቅላይ ሚኒስትሩ የሚናገሩትን ያውቁም እያደረጉ ያሉትንም እያገናዘቡ አይመስለኝም። ህዝቡም ሀገሪቷም ንጹሃን ዜጎቹም ወደ ገደል እያሽቆለቆሉ ይገኛሉ። በዚህ ከቀጠለች ኢትዮጵያ ከሊቢያ ማትተናነስ ሀገር ነው የምትሆነው። ሁላችንም ተነስተን መቆጣት አለብን ሲሉ ነው ምሁራኖቹ በየሶሻል ሚዲያው ላይ እየተናገሩ የሚገኙት። እነገዱ አንዳርጋቸውም የራስ ኪሎ መንግስት ጠቅላይ ሚኒስትሩ ራሳቸው ያሉት ካልሆነ ሰው የሚላቸውን አይሰሙም፣ ፈላጩም ቆራጩም እሳቸው ናቸው ስለማለታቸው ነው ከቦታው ሾልኮ የወጡት መረጃዎች የሚያመላክቱት። ዛሬም በመዲናችን አዲስ አበባ እንዲሁም በናዝሬት ላይ ከባድ ስብሰባዎች እየተካሄዱ ይገኛሉ። በናዝሬቱ ስብሰባ ምክንያት አፈናዎች በየቤቱ እየተካሄዱ ይገኛሉ ነው የተባለው። ናዝሬት ላይ ወጣቶች እየታፈኑ ነው ስብሰባ አለ በሚል ምክንያትም ከሁለት ሰዓት ከሶስት ሰዓት በኋላ መንገድ ላይ የታየ ሰው የሚታፈንበት የሚታሰርበት ቦታ እንኳ ሳይቀር ስላለመታወቁ መረጃዎች እየወጡ ነው የተባለው። በሌላኛው በኩል የአራት ኪሎ መንግስት ከፍተኛ አመራር በፋኖ ከባድ እልቂትና ከባድ ጉዳት ስለደረሰበት በአሁኑ ሰዓት በክፉኛ በመመታቱም በጣም ብዙ ወጣቶችን እያፈነ እያሰረም እንዲሁም ከየቦታው እያፈሰም እግረኛ ወታደሩ እያደረጋቸው ስለመሆኑ የተሰማው። ከእስር ቤት ወጣቶችን እያስፈታም ወታደር እያደረጋቸው ይገኛል። ሲቪል እያስለበሰም ግንባር ላይ እየላካቸው ይገኛልም የተባለው። እግረኛ ወታደሮች በአሁኑ ሰዓት አብዛኞቹ ከእስር ቤት የወጡ ስለመሆናቸው ነው መረጃዎቻችን የሚያመላክቱት። በሌላኛው በኩል በመከላከያ ውስጥ የሚገኙ የአማራ ክልል ተወላጅ የሆኑ ወጣቶች መከላከያ ለሀገር ሲዋጉ የነበሩ ወታደሮች በአሁኑ ሰዓት እየታሰሩ ይገኛሉ። ምግብ እንኳን አይሰጣቸውም። እናንተ ናችሁ ግንባር ሄዳችሁም ፋኖ ጎን የምትቆሙት፣ ፋኖ ጋር የምትገቡት፣ መንገድ ስታችሁ ፋኖ ጋር የምትሄዱት፣ ወታደሮቻችንን የምታሳስቱት በሚል በአሁኑ ሰዓት የአማራ ክልል ተወላጅ የሆኑ የአራት ኪሎ መንግስት ከፍተኛ አመራር እንዲሁም እግረኛ ወታደሮች ወደ እስር ቤት እየገቡ ይገኛሉ የተባለው። በሌላኛው በኩል ከወደ አራት ኪሎ ሾልኮ በደረሰን ሚስጥር በአሁኑ ሰዓት የአራት ኪሎ መንግስት ከአምስት በላይ የሚሆኑ ከፍተኛ ባለስልጣናትን ወደ እስር ቤት ስለማስገባቱ ሰምቷል። እኚሁ ባለስልጣናት ወደ እስር ቤት የገቡበት ዋነኛ ምክንያትም ከፋኖ ጎን በገንዘብ ድጋፍ ቆማቸዋል። ከ30 ሺህ በላይ የአራት ኪሎ መንግስት እግረኛ ወታደር ፋኖን ሲቀላቀል የሁሉ ነገር ሲፈጠር እናንተ ቆማችሁ ስትመለከቱ ነበር። ለዚህ ሁሉ ነገር ተጠያቂዎቹ እናንተ ናቸው። ፋኖን እያገዛችሁ ነው፣ በገንዘብ ከጎኑ ትቆማላችሁ። ያ ሁሉ መሳሪያ፣ ያ ሁሉ ድቃ፣ ያ ሁሉ ታንካችን ግንባር ላይ ሲደርስ ለፋኖ እንዲሰጥ፣ ፋኖ ጋር እንዲገባ የምታደርጉት እናንተ ናችሁ በሚል ከአምስት በላይ የሚሆኑ ባለስልጣናት በአሁኑ ሰዓት እስር ቤት ስለመግባታቸው ተሰምቷል። ከአምስቱ መካከል ሶስቱም በአሁኑ ሰዓት የት እንደታሰሩ ስላለመታወቁና ሳይሞቱ አይቀሩም እያሉ ቤተሰቦቹም በክፉኛ ጭንቀት እንዲሁም በሀዘኑ ስለመግባታቸው ነው መረጃዎቹ የሚያመላክቱት ነው የተባለው። የአራት ኪሎ መንግስት እየተዋጉለት ያሉትን ባለስልጣናት በአሁኑ ሰዓት እየገደላቸው ይገኛል። ሽንፈቱንም በዚህ መልኩ እያመነ ነው የተባለው። ባለስልጣናቱ በአሁኑ ሰዓት ከጠቅላይ ሚኒስትሩ እየሸሹ ነው። በዚህ ከቀጠለ ለእኛም አይቀርልንም በሚል የአማራ ክልል ከፍተኛ የብልጽግና አመራሮች ሀገር ለቀው ለመውጣት እየተዘጋጁ ስለመሆኑና አንዳንዶቹም ሀገር እየለቀቁ ነው የሚሉ መረጃዎች ናቸው ከቦታው እየተደመጡ የሚገኙት። በሌላኛው በኩል በመዲናችን አዲስ አበባ ዛሬም እኔም ፋኖ ነኝ፣ ፋኖ አለም፣ ከፋኖ ጎን እንቆማለን የሚሉ ጽሁፎች በከተሚቷ ውስጥ ሲለጠፉ ሲሰራጩ ስለመዋላቸው ተሰምቷል። በተለያዩ ቀለሞችም በየግድግዳዎች ላይ ፋኖንን፣ ፋኖ አለ የሚሉ ጽሁፎች በየከተሞቹ ላይ ስለመጻፋቸው ነው መረጃዎቻችን የሚያመላክቱት። የአራት ኪሎ መንግስትን በጣም ብዙ ወጣቶችን ቀለም ይዞ በከተማ ውስጥ እንዳሰማራቸውና የተጻፉትን ጽሁፎች የተለጠፉትን ወረቀቶች እየገነጠሉ ጽሁፎቹንም በቀለም እያጠፉ ስለመዋላቸው ነው መረጃዎቻችን የሚያመላክቱት። ዛሬም የአራት ኪሎ መንግስት በመዲናችን አዲስ አበባ ውስጥ በሚካሄደው ነገር የጨርቆስን ወጣቶች እያፈነ ይገኛል። በዚሁም ምክንያትም በከተሚቷ ውስጥ በሚበተነው ወረቀት ምክንያት ዋናዎቹ ተጠያቂዎች የጨርቆስ ሰፈር ልጆች ናቸው። ጨርቆስ ሰፈር ነው መጀመሪያ ወረቀቱ የተበተነው በማለት በአካባቢው የሚገኙ ወጣቶችን ተራ በተራ እያፈነ እያሰረ ስለመሆኑ ተሰምቷል። ቤተሰቦችም ልጆቻችን የሚታሰሩበትን ቦታ አናውቅም፣ ምን እንዳሰበ አናውቅም፣ ሰውየው የአስር ዓመት ህፃን ልጅ እንኳ ሳይቀር እስር ቤት እያስገባ ይገኛል። ይጦሩናል ብለን ያሳደግናቸው ልጆቻችን ያው እስር ቤት ገብተው ደመከብ ሊሆኑብን ነው፣ ሀገር ስማለን፣ ህዝብ ድረስልን እያሉ ስለመሆናቸው ነው መረጃዎቻችን የሚያመላክቱት። የአራት ኪሎ መንግስት ሽንፈታቸውን አምኗል፣ ጦርነቱ ከብዶናል የሚሉ ጀነራሎች፣ ኮሎኔሎች እንዲሁም ከፍተኛ ባለስልጣናትም በየቦታው ተበራክተዋል የተባለው። በትላንትናው ዕለት በመዲናችን አዲስ አበባ እንዲሁም በናዝሬት ላይ በተደረጉት ስብሰባዎች መካከልም ጠቅላይ ሚኒስትሩ ከባድ
ከባድ ቁጣን አንስተዋል ተባለም በመዲናችን አዲስ አበባ በተደረገው ስብሰባ 4 ኪሎ መንግስት ጠቅላይ ሚኒስትሩ አንዲ ሲሉ ተናግሯል ተሸንፋችሁ አሸንፋችሁን ይኸው አዋረዳችሁን በለው ግፋ ቀጥቅጥ ስትሉ ነበራችሁ የሮሚያ ክልል የብልጽግና አመራሮች እንዲሁም የአማራ ክልል ከፍተኛ አመራሮች ይኸው ጉድ ሆነናል ተዋርደናል ዓለም እየሳቀብን ይገኛል ችግር ይፈጥራሉ ችግርን በጦርነት ይፈታሉ ያስባሉንም ነው በዚሁ በዚሁ ምክንያትም አሜሪካ ይኸው ገስግሳ ተነስተብናለች መንገባበት እምንወጣበት የለም ከፋኖ ጋር ጉዳዩን በድርድር መጨረሻ አለብን ፖለቲከኞች ሁላችሁም ተዘጋጁ ይያሉ እየመሩና እየተናገሩ ስለመሆኑ ተሰምቷል በዚሁ 2016ም በብልጽግና ውስጥ የሚገኙ ከፍተኛ ባለስልጣናት እየተሻሩ ስለመሆኑ የተሰሙ 2016 በኋላ ኢትዮጵያ ሰላም ትሆናለች በሚል የራስ ኪሎ መንግስት ጠቅላይ ሚኒስትሩ በአሁኑ ሰዓት በጣም ብዙ ባለስልጣናትን ስለመሻራቸውና የኦሮሞ መንግስት እያስፋፋ ስለመሆኑ ከቦታው መረጃዎች እየወጡ ይገኛሉ ዛሬም ንጹሃን በግንባር እየተገደሉ ነው ፈኖተ ሰላም እንዲሁም ቋሪት ላይ የድሮን ጥቃት ሊቋረጥ አልቻለም ቋሪት ላይ በዚህ 3 ቀናት ከራ ጊዜ በላይ የድሮን ጥቃት ተፈጽሟል በትላንትናው ዕለት ቋሪት ላይ በተደረገው የድሮን ጥቃትም በጣም በሚያሳዝን ሁኔታ በጣም ብዙ ጻናቶች እንዲሁም ወጣቶች ስለመገደላቸውና ሙሉ ቤተሰብ ስለመጥፋቱ ከቦታው መረጃዎች እየወጡ ይገኛሉ የሞቱትን ቁጥርን መለየት አልቻለም እንኳን መቁጠር መቅበርም አልቻለም ሲሉ ነው የአካባቢው ነዋሪዎች እየገለጹ የሚገኙት ዛሬም በየቦታው አፈናዎች እየቀጠሉ ይገኛሉ ግድያዎችም ሊቋረጡም አልቻሉም የራስ ኪሎ መንግስት እግረኛ ወታደሮችም ማፈን መግደል መድፈር የለተለት ስራዎቻቸው አድርገውታል የገበሬውን ከብት ማረድ የገበሬውን ማሳ ማቃጠል እንዲሁም ደሳሳ ጎጆን ማቃጠል የለተለት ስራው ያደረገው የራስ ኪሎ መንግስት እግረኛ ወታደር ግንባር ላይ ሲደርስ መሳሪያውንና መብረቅ የጥቃት ሲመለከት የፋኖን ግስጋሴ በአይኑ ሲያይ መብረቅ በአይኑ ሲመለከት እጅ ወደ መስጠቱ ገብቷል ርኮኛ ሲሆኑ የዋህ ግንባር ላይ ግን መሳሪያ ይዞ ሲዋጎም ከነሱ በላይ ጭራቅ ከነሱ በላይ ሰይጣን የለም ሲል ነው ጀግናው ፋኖ ባወጣው መግለጫ ገለጸው አንደምሬ ወዳጆም እየገሰገሱ ይገኛሉ ቁርጠኛ ቆማቸውን በየሚዲያው ላይ እያሰሙ ነው አርበኛ ዘመነ ካሴም ነሻለቃ መኳንንት ተስፌም ዛሬም ቆርጠው ተነስተዋል በግንባር ላይ መሳሪያዎቻቸውን ደቀኖም ዱካመድ እያደረጉ ይገኛሉ ደለንም ከግንባር እያጎናጸፉ ይገኛሉ ህዝባቸውን ሀገራቸውን ነጻ ለማውጣትም እየተዋደቁ ይገኛሉ ነው የተባለው ክብራን አድማጮቻችን ለዕለቱ ይዘንላችሁ የመጣነው የሰበር መረጃዎችን ይመስላሉ ፋኖ ነፍሱ ሲሰጥ በመራባውያን ያላችሁላችሁ በገንዘብ ከፋኖ ጎን ቁሙ ገንዘባችሁን ስጡ እንላለን ፋኖ መሳሪያ ታጠቅ መዳኒት ያገኝ ይዋጋ በኮሜንት ላይ የምትገኙዋል ሊንክ አሁን ሆኖ በመጫን ከፋኖ ጎን ባቅማችሁ ቁሙ መራባውያኑ ወደ ኋላ እንዳትሉ ከፋኖ ጎን ሆኖ እንላለን እንዲሁም ይህን ቪዲዮ ላይክ በማድረግ ለንጹሃና ከጭቁኑ ከአማራዝ በጎን ቁሙ እንን ቻናልም ሰብስክራይብ አድርጋችሁ ደውል ምልክቱን በመጫን በየለቷውን የሰበር መረጃዎችን ያገኙ በኮሜንት ላይ እንደለፋኖ ፍትህ ለጭቁኑ ያማራዝ ፋኖ ያሸንፋል እያላችሁ መልካም ምኞታችሁን አለ ማሳባስ ጌታችሁን አስፍሮ እስከ ቪዲዮ ፍጻሜ ድረስ ማብራችሁን ስለሆናችሁ ከልብ እናመሰግናለን።